ሰላም የኮሁተ አእምሮ ዩቲዩብ ተመልካቾች እንዴት ናችሁ? ዛሬ ይዤላችሁ የመጣው ቪዲዮ የላክነውን ኢሜል ወይ ሜሴጅ በኢሜል ተጠቅመን ማለት ነው የተላከለት ሰው አንብቦታል አላነበበውም የሚለውን የምናውቅበት ዘዴ ነው ማለት ነው። ይሄንን ለማወቅ ሜል ትራክ የሚባል ኤክስቴንሽን ፋይል ያስፈልገናል ከብራውዘራችን ጋር ምን ተጨምሮ ማለት ነው። ስለዚህ ይሄንን በመጠቀም የተላከው ሜሴጅ ተነበበ አልተነበበ የሚለውን ሪፖርት ቁጭ ብለን ቤታችን መከታተል እንችላለን ማለት ነው። ስለዚህ አብዛኞቻችን አሁን ኢሜል ብዙ ለጥቅም እናውለዋለን። በአካዳሚክስ ዘርፍ አብዛኛው ኮሙኒኬሽን ኢሜል ነው። በዚህ ሰዓት ደግሞ የተላከው ኢሜል መድረስ አለመድረሱን መነበብ አለመነበቡን ኢቭን ኢፍ ስንት ጊዜ እንደተነበበ የምናውቅበት ዋይ አለ። እሱም ሜል ትራክ ኤክስቴንሽን ያስፈልገናል ማለት ነው። ስለዚህ ዛሬ እናያለን ማለት ነው። አብራችሁን ቆዩ።
እዚህ እንደዚህ አይነት ተመሳሳይ ቪዲዮዎችን እንዳያልፏችሁ ኮሁት አምሮ የሚለው ዩቲዩባችንን ሰብስክራይብ አድርጉ። ሌሎች ቪዲዮዎችን በምንለቅበት ሰዓት አላርም ሊደርሳችሁ የደወል ምልክቷን ይጫኑ። ሰላም ነው።